አይናችን ሊጎዱና እይታችንን ሊያጨልሙ የሚችሉ አራት ምክንያቶች እናያለን የህመም አለመኖር ጤንነትንም አያረጋግጥም ይባላል ፍጹም ጤነኛ እንደሆኑ እያሰቡ ድንገት እንግዲህ በአንዱ የሰውነት ክፍሎት ላይ እስር እየሰደደ በሽታ እንዳለ ማወቅ ሌላ ህመም ነው ከ23 ዓመታት በፊት ስራ የጀመሩት የአይን ህክምና ስፔሻሊስት ዶክተር ዮናስ ጥላሁን እንዲህ አይነት አጋጣሚዎችን ተመልክተዋል አንዳንድ ታካሚዎች ድንገት ጠዋት ተነስቼ አንድ አይኔ ሳሽ ጠፋ ይላሉ በማለት አልፎ አልፎም ስለሚያጋጥሙ ነገሮች ይናገራሉ አይን በድንገት ሊጠፋ ይችላል መልሱን ስንመለከት ከዚህ በፊት እንግዲህ አይናችንን ስለሚጎዱ ና እይታ መጠናችንን ስለሚቀንሱ ምክንያቶች ማየት ያስፈልጋል አይን የሚጎዱ በርካታ ምክንያቶች አሉ ዶክተር ዮናስ ጥላሁን አራት ምክንያቶችን ያመላክታሉ ዶክተር ዮናስ አይን በተለያዩ የሰውነት ክፍላችን ላይ ባሉ የጤና ችግሮች ምክንያት ሊጎዱ የሚችሉበት አጋጣሚዎች እንዳሉ ያስረዳሉ እንደ ስኳርና ደም ግፊት ያሉ በሽታዎች በቀጥታ የአይን ጤንነት ላይ ጉዳት በማድረስ እስከ አይነ ስውርነት ሊያደርሱን ይችላሉ የአሜሪካ በሽታ መቆጣጠሪያ ና መከላከያ ማዕከል ወይም ሲዲሲ እንደሚለው ደግሞ የስኳር በሽታ ከአይን ጋር የተሳሰሩ የደም ቧንቧዎች ላይ ጉዳት በማድረስ የእይታ መጠናችን እጅግ እንዲያሽቆለቁል ወይም ደግሞ ሙሉ በሙሉ እንዲጠፋ ምክንያት ሊሆን ይችላል ከዚህ ባሻገር በክትባት በቀላሉ ሊወገዱ በሚችሉ ችግሮች ምክንያት የአይን በከፋ ሁኔታ ሊጎዱ እንደሚችሉም ነው ዶክተር ዮናስት የሚናገሩት እንደ ያሉ በሽታዎች ክትባት ካልተወሰደ ጠባሳ በማምጣት አይን እስከ ማጥፋት ይደርሳሉ የሚሉት የአይን ስፔሻሊስቱ በተመጣጠነ ምግብ ቫይታሚን ኤ እጥረት የአይን ብሌን መቁሰል አጋጣሚዎች ብዙ ህጻናት አይናቸውን ሊያጡ የሚችሉበት ሁኔታ አሉ ብለዋል በሌላ በኩል በህጻናት አይን ላይ መንሸዋወር የመሳሰሉ ችግሮች ብለው ማለፍ በእይታዎች ላይ ከፍ ያለ ጉዳት ሊያደርስ እንደሚችልም ይጠቁማሉ ማለት ነው የአይን ንጽህና ባለመጠበቅ ደግሞ እንደ ትራኮማ ያሉ በሽታዎችም ተከስተው ውለው አድረው የአይን ብርሃንን ሊያሳጡ የሚችሉ ሲሆን የአይን በሽታ ከቤተሰብ ሊወረስ የሚችልም አጋጣሚ አለ በጤና ምክንያት የሚመጡ የአይን ችግሮች ምርመራ በማድረግ የከፋ ጉዳት ከመድረሳቸው በፊት ሊደረስባቸው ይቻላል ስኳር የመሳሰሉ በሽታዎች ያሉባቸው ሰዎች እና በቤተሰብ ውስጥ የአይን ችግር እንዳለ ከታወቀ የአይን ምርመራ በቋሚነት ማድረግ ይመከራል ለህፃናት ደግሞ የተመጣጠነ ምግብ መስጠትና ክትባቶች እንዲወስዱ ማድረግ እንደሌሎች ሌሎች የሰውነት ክፍሎች ሁሉ ለአይናችንም ጠቃሚ ነው ይላሉ ዶክተር ዮናስ ህፃናት ከተወለዱበት ጊዜ ጀምሮ በአይናቸው ላይ ነጭ ነገር ጣል ካለ ሳያለቅሱ እንግዲህ እንባ ከፈሰሰ የአይን መጠን መለያየት ካለና አይናቸው ደጋግሞ ካሹት ወደ ህክምና ተቋም እንዲሄዱ ዶክተር ዮሐንስ ይመክራሉ የቫይታሚን ኤና ኦሜጋ ስር ይዘት ያላቸው ምግቦች ማዘውተር የአይን ጤናን በእጅጉ ይጠብቃል እንደ ፓፓያ ማንጎ ያሉ ፍራፍሬዎች እንደ ቆስጣና ጎመን ያሉ አትክልቶች እንዲሁም አሳን ማዘውተር ለአይን ጤና ጠቃሚ ነው ይላሉ ሌላው የሞባይል ና የኮምፒውተር ስክሪኖች ናቸው የአይን ስፔሻሊስቱ እንግዲህ በስክሪን ላይ የሰዎች አይን ተተክለው በመዋል የተነሳም የአይን ጤናን መታወክ ደርሶ ሰዎች ወደ ሆስፒታል መመላለሳቸውን መጨመሩም ይታያል ይላሉ በእለት ዕለት እንቅስቃሴ ውስጥ እንግዲህ ከሞባይልና ና ከኮምፒውተር ጋር ያለን ቁርኝነት እየጨመረ በመሄዱ የተነሳ እንግዲህ በዲጂታል ቁሶች ምክንያት የሚመጡ የአይን ውጥረቶች ከፍተኛ ሁኔታዎችን ጨምረዋል እንደ ሀኪሙ ገለጻ በቀን በስክሪኖች ላይ ያለን ቆይታ ከሁለት ሰዓት ዘለለ ረጅም የስክሪን ቆይታ ተብሎ የሚገለጽ ነው ምን ያውቃሉ ነው እንግዲህ ከዚህ ጋር ተያይዞ የሚነሳ ከሞባይል ጋር ቁርኝነት ላለው ግለሰብ በቀን ለሁለት ሰዓት መጠቀም እጅግ ትንሽ ሊሆን ይችላል በአንድ ወቅት ከዚህ ጋር በተመለከተ እንግዲህ ሪፖርት የተደረገው በሃ0 አመታት ውስጥ ታይቶ በማይታወቅ ሁኔታ ሰዎች ስክሪን ላይ የሚያጠፉት ጊዜ መጨመሩን ያመላክታል ሪፖርቱ ከአምስት እስከ አስራ ስድስት አመት ያሉ ህጻናት በቀን በአማካኝ ስድስት ሰአት 30 ደቂቃ ስክሪን ላይ እንደሚያጠፉ ጠቁሟል ማለት ነው ታዲያ አይን ለረጅም ሰአት ስክሪን ላይ መንከራተት ጊዜያዊ ችግሮችን እንደሚያስከትል ነው የሚገለጸው ይህ የአይን ብዥታ መወጠር መቅላት ማሳከክ መድረቅ ማቃጠል እንዲሁም ቶሎ መድከም እንቅልፍ እንቅልፍ ማለትና ራስ ምታትን ያካትታል ሀኪሙ አንዳንድ ጥናቶች ዋቢ በማድረግ ረጅም የስክሪን ቆይታ ህጻናት ላይ የይታ ችግር ሊፈጥር እንደሚችል ተናግረዋል ታዲያ ከሁሉም በላይ መፍትሄ አስፈላጊ እንደሆነ ነው ብዙዎቻችን የምናምነው እና ጥያቄዎች ሲነሱ መፍትው ምንድን ነው የሚል ነው የሁላችንም ጥያቄ ስክሪን በምንጠቀምበት ጊዜ የ2020 ህግን መተግበር ይመከራል የ ሀያ ህግ እንደ ኮምፒውተር ሞባይል ወይም ቴሌቪዥን ያሉ ቁሶች ለ20 ደቂቃ ከተጠቀሙ በኋላ ለ20 ሰከንድ ስራ በማቆም ሀያ ጫማ ወይም ስድስት ሜትር ርቀት አካባቢ በመመልከት አይንን የማሳረፍ ህግ ነው ይህ ቀላል የሚመስል ቢሆንም ላይን ጠቃሚ መሆኑን ነው የሚያስረዱት በሀኪም ያልታዘዙ መነጽሮችም ሌላው የሚነሳ ነው መነጽር ከተገኘበት ቦታ ለስክሪን ለፀሐይ አሊያም ለዝነጣ መሸመት ለአይናችን ጤና ጠንቅ ሊሆን ይችላል አንዳንድ መነጽሮች ጠቀሜታቸው እንግዲህ የተረጋገጠ አይደለም አንዳንዶቹ ደግሞ ጎጂም ሊሆኑ ይችላሉ ያሉ ሲሆን ለምሳሌ ሰማያዊ ብርሃኖች ያጣራሉ በሚል ና ለኮምፒውተር በሚል በውድ ዋጋ የሚሸጡ መነጽሮች በምሳሌነት ይጠቅሳሉ እርግጥም ኮምፒውተር ለመጠቀም መነጽር አይጠቀሙ እያልኩ አይደለሁም ይላሉ በሀኪም ምርመራ ታይቶ የሚጠቀሙባቸው አስፈላጊና የግድም የሚሆንባቸው ጊዜያቶች አሉ ይላሉ ከዚህ ውጭ ግን አንዳንዶች የሳይት ቁጥራቸው ከተጠቃሚው አይን ጋር ባለመናበቡ ምክንያት አይን ላይ ጫና ይፈጥራል ለፀሐይ ወይም ለዝናብ በሚል የሚሸጡ ደግሞ አይናችን እንደ ጨለመው ስለሚቆጥር የአይን ብሌናችን ይሰፋል ማለት ነው የአይን ብሌን መስፋት ደግሞ አይናችን ለጎጂ ና አላስፈላጊ ጨረር እንዲጋለጥ ያደርገዋል እድሜው ከሚያዳክማቸው የሰውነት ክፍሎች አንዱ ነው በተለይ እድሜ ከአርባ ሲሻገር አይን ይደክማል የእይታ መጠንም እየቀነሰ ይሄዳል ማለት ነው ዶክተር ዮናስ የዚህን ምክንያት ሲያስረዱ አይን ጉልበቱን የሚያስተካክልበት ቅርጽ የሚቀይርበት ጡንቻዎችም እያረጁ ስለሚሄዱ ነው ይላሉ በወጣትነት ዘመን ብሌን ለርቀት ለመካከለኛ ና ለቅርበት እይታ የሚሰጣቸው ቀላል መላሽ እድሜ ሲገፋ ለመታዘዝ ይደክማሉ በዚህ ጊዜ አጋዥ መነጽሮች ሊያስፈልገን ይችላል በሌላ በኩል እድሜ ሲገፋ ሞራ የተሰኘው የአይን ክፍል ጉም በመያዝ ብርሃን ለማስተላለፍ ይቸገራል ይህ ጭጋጋማ የሆነ እይታ ሊያመጣ ይችላል በተወሰነ ደረጃ በመነጽር ሊረዳ ይቻላል ግን እየገፋ ሲሄድ ደግሞ በቀዶ ህክምና ብቻ የሚስተካከል ሊሆን ይችላል ይላሉ የአይን ህክምና ስፔሻሊስቱ በእድሜ ምክንያት አይን ላይ የሚመጡ ችግሮች አንዳንዶቹ በህክምና መመለስ የሚችሉ ሲሆኑ ሌሎቹ ደግሞ ህክምና ላይ መልሳቸው ይችላል ሰዎች አይናቸው እስር እንደ ቆሙ ድንገት ሊያውቁት ይችላሉ እንጂ አይን ድንገት አይጠፋምም ይላሉ እሳቸው ማለት ነው ቀደም ብለው የነበረ ና በህክምና ያልታየ ችግር በሂደት አይን ማሳወር ሊያደርስ ይችላል በተለይ የአይን ብርሃን ሌባ ተብሎ በሚታወቀው ግላኮማ ምንም ምልክት ሳይሰጥ እንግዲህ ለረጅም ጊዜ የአይን ነርቭን ጎርቶ ስራውን ሊያቆም ይችላል ለዚህ ነው ሰዎች ከ አመት ዓመት ዕድሜ በኋላ በየአመቱ የጤና ምርመራ ማድረግ እንዳያለባቸው የሚመከረው ማለት ነው እኛም ይህንን ልናነሳ የወደር ነው እንግዲህ አይናችን ትልቁና ዋነኛው ጉዳይ እንደሆነ እናውቃለን ግን በራሳችን ምክንያት ለናጣ እንደማይገባ እዚህ ጥናት ላይ ተመልክተናል ማለት ነው የጤና ባለሙያዎችም እንደሚሉት በተለይ ከ አመት ዓመት በላይ ሲሆኑ ማንኛውም ሰው በየአመቱ የጤና ምርመራ ሊያደርጉ ይገባል ምክንያቱም አይናችን ለመጥፋት እንግዲህ የተለያዩ የጤና ችግሮች ሊሆኑ ይችላሉ ያንን ሊያስከትል የሚችለውና ጥንቃቄ ልናደርግበት የሚገባ ጉዳይ ነው ምክራችንም ነው ማለት ነው